ጤና ይስጥልን ተመልካቾቻችን በድጋሚ እንዴት አመሻችሁ ኢቲቪ 57 ይከተላል 2 ሰዓት ሆኗል ከዚህ ከአዲስ አበባ ዋናው ስቱዲዮ መቅደስ ጥላሁን አብሬያችሁ ቆያለሁ ወልዳያ ከሚገኘው ግዚያዊ ስቱዲዮአችን ደግሞ ሰለሞን አበጋዝ አብሮን ይቆያል አብራችሁን ቆዩ ጠቅላይ ሚኒስትር አብይ አህመድ ውሳኔዎቻችን የሚወሰኑት በስሜት ሳይሆን ዘላቂ ጥቅምን ያገናዘቡ ናቸው በዘመቻ ለህብረ ብሔራዊ አንድነት የተጀመረው ማጥቃት አሸባሪውን ህወሓት ከአማራና ካፋር ክልሎች በማስወጣት የተጀመረውን ግብ አሳክቷል ብለዋል ጠቅላይ ሚኒስትር አብይ አህመድ በወቅታዊ ጉዳይ ላይ የሰጡትን መግለጫ ሙሉ ቃል እንደሚከተለው ይቀርባል መንግስት የመከላከያ ሰራዊቱን አሁን በያዛቸው አካባቢዎች ላይ እንዲቆይ ትዛዝ ሰጥቷል ይህንን ውሳኔ ወሰነው በስሜት ሳይሆን የሚያስገኘውን ዘላቂ ጥቅም ከግምት አስገብተን ነው ኢትዮጵያን በዘላቂነት ባለድል የማያደርግ አካሄድ ሁሉ በቀጥታም ሆነ በተዘዋዋሪ ለጠላቶቻችን ብርታትን የሚፈጥር የሽብር ቡድኖችን እድሜያቸውን የሚያረዝሙበትን ሰበብ እንዲያገኙ መፍቀድ ነው አለፍ ሲልም በስሜት የሚወሰኑ ወታደራዊ ውሳኔዎች በሀገራችን በተራዘመ ጦርነት አዙሪት ውስጥ እንድትዘፈቅ ያደርጋል ኢትዮጵያን ለማዳከም የተከፈተውን ዘመቻም መልከ ብዙ ነው የህልውና አደጋው በግልጽ ብቻ አይደለም በስውርም ይፈጸማል ወታደራዊ ዲፕሎማሲያዊ ኢኮኖሚያዊ የመረጃ ጦርነቶች የሚካሄዱብን በተቀናጀና በረቀቀ መልኩ ነው እኛ የመከተን ያለነው ውጊያውን ብቻ ሳይሆን ዘመቻውንም ጭምር ነው የዘመቻው ግንባሮችም ብዙ ናቸው አንዳንዶቹ ፊለፊት የሚፈጸሙ ሲሆን አንዳንዶቹም በወጥመድ መልክ የሚከናወኑ ናቸው መንግስ በኢትዮጵያ ለዋላይነትና ህልውና ላይ ተከፈተውን ግልጽ ረቂቅ ዘመቻ ለመመከትና ለመቀልበስ ብሎ በዘላቂነት የኢትዮጵያን አሸናፊነት ለማረጋገጥ የነደፈው እቅድ ሁለገብና ሁሉንም ግንባሮች ለመመከት የሚያስችል ስልት ነው በሰሜኑ የሀገራችን ክፍል ችግር መከሰት የጀመረው ለውጡን ተከትሎ መሆኑን ህዝባችን ያውቃል እኔ ብቻ የማልገዛት ኢትዮጵያ መፍረስ አለባት ብሎ የሚያምነው ህወሓት ክልሉን ምሽግ አድርጎ ችግር መፍጠር የጀመረው በለውጡ መባቻው ነበር መንግስት ሰባይና ቁሳይ ጉዳት እንዳይፈጠር የህዝብ ሰላምና ደህንነት እንዳይደፈርስ በኢኮኖሚ ላይ ከባድ ጫና እንዳይደርስ በማሰብ ችግሮችን በሰላማዊ መንገድ ለመፍታት ተሞክሮ ነበር አሸባሪ ህወሓት ግን ከጥፋት መንገድ በቀር ሰላማዊ መንገድ የማይታየ ሆነ በኢትዮጵያና በኤርትራ መካከል የተፈጠረውን ሰላም መነሻ በማድረግ በሌሎች አካባቢዎች ያለውንም የስጋት ደረጃ በመመርመር ሰራዊታችንን ከኢትዮ ኤርትራ ድንበር ወደ ሌሎች የሀገሪቱ አካባቢዎች ለማንቀሳቀስ ስንሞክር በትግራይ ህዝብ ውስጥ መሽጎ የሚገኘው አሸባሪው ህወሓት ቡድን ህፃናትን መንገድ ላይ ያስተኛ አረጋውያንንም እንዲለምኑ ያደረገም ሰራዊቱ ከትግራይ እንዳይወጣ ማድረጉ ይታወሳል ይህንን በህዝቡ ጥያቄ የተሸፈነ ኩይታግባር ባንድ በኩል ያከናወነ በሌላ በኩል ደግሞ ኢትዮጵያን ለማውረር ከሚፈልጉ የውጭ ኃይሎች ጋር በሚስጥር ይደራደር ነበር ኢትዮጵያን ለመውጋት ከውጭ ኃይሎች ጋር ያደረጉትን ስምምነት ተግባራዊ ለማድረግ ሲሉ በህዝቡ ልመና በትግራይ የቆየውንና ህዝቡን በደሙና በላቡ ሲያገለግል የኖረውን ሰሜን እዝን በግፍ መሳሪያውን ለመንጠቅ ዘግናኝ ጥቃት ሰነዘሩ የሀገር መጨረሻው ደጀን የሆነውን የመከላከያ ሰራዊት ላይ የሚፈጸምን ማንኛውንም ጥቃት የሉዓላዊነትና የህልውና ጥቃት ነው ያሸባሪ ህወሓት ዋና ዓላማም የሰሜን እዝ የታጠቃቸውን ትጥቆችና ስንቆች በመንጠቅ ኢትዮጵያን ለመውረርና ለማፈራረስ ነበር ይህንንም ከውጭ ጠላቶች ጋር መክሮና ተቀናጅቶ ያደረገው ነበር የዛሬ አመት በጥቅምት መጨረሻ የመከላከያ ሰራዊት በወሰደው አፋጣኝ የማጥቃት እርምጃ ጁንታው ተሸንፎ ወደ ተምቤን በረሃ ፈርጥጦ ነበር በዚህ የህልውናና ህግ የማስከበር ዘመቻ የተነጠቃቸውን መሳሪያዎችና የተማረኩብንን የሰራዊታችንን አባላት አስመልሰናል ከሽብር ቡድኑ ከፍተኛ አመራሮች የተወሰኑ ወንጀለኞችን ለህግ እንዲቀርቡ ማድረግ የቻለን ሲሆን አሻፈረኝ ያሉትም እርምጃ ተወስዶባቸዋል ሰራዊታችን በትግራይ ህዝብ ጥያቄ መሰረት ለስምንት ወራት በክልሉ ቆይቷል በቆይታውም ኢኮኖሚያዊ ፖለቲካዊ ማህበራዊ አገልግሎቶች እንዲቀላጠፉ መስዋዕትነትን ከፍሏል መሰረተ ልማቶች እንደገና እንዲገነቡ የህዝብ አገልግሎቶች ስራ እንዲጀምሩ ሰባዊ እርዳታዎች በተሻለ ሁኔታ ተደራሽ እንዲሆኑ የሚቻለውን ሁሉ አድርጓል ይህንን በሚያደርግበት ወቅት ሰራዊታችን በሁለት በኩል ዋጋ ሲከፍል ነበር አንደኛው በዚያው በነበረው ቆይታ
በጥላት ፕሮፖጋንዳና የጥላትን ፕሮፖጋንዳ በሚያስተጋቡ የውጪ ሚዲያዎች ያለ ስሙ ስም ተሰጥቶታል። ሁለተኛው የፕሮፖጋንዳ ሰለባ የሆነው የክልሉ ማህበረሰብ ከጀርባው ለመውጋት ተገደደ። ሰራይታችን ደም ከፍሎ በሰጠው አገልግሎት የተረፈው ወቀሳና መጥፎ ስም ሆነ። ለሰባዊ ተግባራትና ለመለሰው ግንባታ ከ100 ቢሊዮን ብር በላይ ማውጣታችን ከምንም ሳይቆጠር አስተዳደሩና የጸጥታ ኃይሉ ባልዋለበት መወቀስ ጀመረ። የትግራይ ገበሬም በመጣ ምክንያት የተስተጓጎለበትን የርሻ ስራ በጦርነቱ ምክንያት ዳግም ስለተጎዳበት ፋታ ማግኘት ያለበት ደረጃ ላይ ደረሰ። ይህንንም ከግምት ውስጥ በማስገባት መንግስት በሰባዊነት ላይ የተመሰረተ የተኩስ አቁም ስምምነትን አድርጎም የመከላከያ ሰራዊቱን ከትግራይ ክልል የማስወጣት ውሳኔ ሊተላለፍ ቻለ። አሸባሪው ህወሓትና አንዳንድ ዓለም አቀፍ አጋሮቹ ግን ሰራዊታችን ለሰባዊነት ብሎ ከትግራይ መውጣቱን እንደ መሸነፍ ሲቆጥሩ ተስተውሏል። በስምንት ወራት መታከት ውስጥ የቆየው ሰራዊታችን ፋታ ሳያገኝ ማዳከም ስለተፈለገ ከ500 ዓመታት በፊት በቀረ የህዝብ ማዕበል የጦር ስልት አሸባሪው ቡድኑ ዳግም የማጥቃት እርምጃን ጀመረ። ይህንን ወረራ ለመቀልበስ እንዲቻል ለዝግጅት በቂ ጊዜ ወሰድን። ያመራር ጥበብን የተቀናጀ ቅድና ቴክኖሎጂን በመጠቀም የደረሰብንን ወረራ ስንከላከል ቆይተን የጥፋት እርምጃውን ቀልብሰናል። ጠላት ከወረራቸው አካባቢዎች ተጠራርጎ ወጥቷል። መንግስት ህልውናን የማስከበር ዘመቻውን ባለብዙ መልክ መሆኑን አውቆ ለሁሉም ግንባር የሚሆን በቂ ዝግጅት አድርጓል። ህልውናችንና ሉዓላዊነታችንን የምናስከብርበት ሜዳ የጦር ሜዳው ብቻ አይደለም። ከወታደራዊ ዘመቻው ጋር አብረን ልንዘምትበት የሚገቡ ሌሎች ሜዳዎች አሉ። መንግስት የሚወስናቸው ውሳኔዎችም ሁሉንም ግንባሮች መሰረት ያደረጉ እንጂ በተናጠል እየታጠሩ አይደሉም። የመጀመሪያው ቀዳችን አሸባሪውን ቡድን ከአፋርና ከአማራ አካባቢዎች ሙሉ በሙሉ ማጽዳት ነው። ይሄንንም 100% ሊባል በሚችል መልኩ አሳክተናል። ሰራዊታችንም ስትራቴጂያዊ በሆኑ ቦታዎች እንዲሰፍር በማድረግ የጥላትን እንቅስቃሴ በአንክሮት እንዲከታተል አድርገናል። ይህንን እንድንወስን ያደረጉን ብዙ ምክንያቶች አሉ። አንደኛ የግዛት አንድነታችንና ሉዓላዊነታችን የሚያሰጋ ነገር ከገጠመው በማንኛውም ጊዜና ሁኔታ ወደ ትግራይ ክልል ገብቶ የሀገርን ደህንነት ለማስከበር የመከላከያ ሰራዊቱ ህገ መንግስታዊ መብት ብቻ ሳይሆን ግዴታም አለበት። በሌላ በኩል ህወሓትና አፈቀላጤዎቹም መንግስትና ሰራዊቱን ለመክሰስ ወደ አዘጋጁት የሴራ ወጥመድ መግባት እንደሌለብን እናምናለን። በዚህ ወቅት የኛው ወደ ክልሉ መግባት ከጥቅሙ ጉዳቱ የሚያመዝን ነው። የትግራይ ናቶች ይሄንን ሁሉ ምስቅልቅል ያመጣባቸውና ልጆቻቸውን ነጥቆ ያስጨረሰባቸውን አሸባሪ ኃይል መጠየቅ አለባቸው። ሌላው የኢትዮጵያ ህዝብ ይሄንን አሸባሪ ከጫንቃው ላይ ያስወገደው በመራር ትግሉ ነው። የትግራይ ህዝብም እንደ ሌላው ኢትዮጵያዊ ሁሉ ይሄንን አሸባሪ ታግሎ የማስወገድ አቅምና ችሎታ አለው። ድጋፍና እርዳታ ባስፈለገ ጊዜም የተቀረው የኢትዮጵያ ህዝብና መንግስት ከክልሉ ህዝብ ጎን ይቆማል። የማንኛውም ውሳኔያችን መርህ ኢትዮጵያን ሁለንተናዊ ድል እንድትጎናጸፍ ማስቻል ነው። ግዛታዊ አንድነታችን የሚጠበቅበትና በዘላቂ ኢትዮጵያዊ አሸናፊነት የምትሆንበት መንገድን መቀየስ ነው። ከእንግዲህ አሸባሪው ኃይል በቃጀ ቁጥር የፈለገውን የሚያደርግበት ሁኔታ የለም። የለም ስንል አይፈልግም ወይም አይሞክርም ማለታችን አይደለም። ነገር ግን እንደከዚህ በፊቱ አንድነታችንን ጠብቀን እስከቆምን ድረስ መቼም ቢሆን ኢትዮጵያ አትሸነፍም። የኢትዮጵያ ድል መሰረቱ የጥላት ድክመት ሳይሆን የኛ ብርታትና ትብብር መሆኑን አውቀን ይበልጥ አንድነታችንን አጠናክረን መቆም ይገባናል። ኢትዮጵያ በልጆቿ አጥረት ሳፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። ታህሳስ 15 ቀን 2014 ዓመተ ምህረት ጠቅላይ ሚኒስትር አብይ አህመድ በወቅታዊ ጉዳይ ላይ ያስተላለፉት መልእክት ሙሉ ቃል ነው። በሌላ ጉዳይ ስንሻገር በሀገር አቀፍ ደረጃ የታወጀው የአስቸኳይ ጊዜ አዋጅ መመሪያን ተከትሎ በደቡብ ክልል የነበረውን አፈጻጸም መርማሪ ቦርዱ ምልከታ አድርጓል።
ቦርዱ በክልሉ በወላይታና በጋሞ ዞኖች ካደረገው የመስክ ምልከታ ባሻገር በክልሉ ፖሊስ ኮሌጅ በመገኘት በክልሉ የተለያዩ አካባቢዎች አዋጁን ተላልፈዋል በሚል ተጠርጥረው በቁጥጥር ስር የዋሉ ተጠርጣሪዎችን ሰባዊ አያያዝም ተመልክቷል። ያስቸኳይ ጊዜ አዋጅ መርማሪ ቦርዱ አባላት ተጠርጣሪዎች ያረፉባቸውን የተለያዩ ክፍሎችም ተዘዋውሮ የተመለከተ ሲሆን በየክፍሉ የተውጣጡ ተወካዮቻቸው ጋር በሰባዊ አያያዝ በውሃም ምግብ ህክምናና በመጸዳጃ ቤት አቅርቦት ዙሪያ በተናጥል አናግሯል። የቦርዱ ሰብሳቢ አቶ ለማ ተሰማም ያስቸኳይ ጊዜ አዋጁን ተላልፈው የተገኙ ተጠርጣሪዎች ምግብ ውሃ መጸዳጃ እንዲሁም ህክምና እንዲያገኙ መደረጉ እንዲሁም የምርመራ ሂደታቸው ተጠናቀቀም በርካታ ተጠርጣሪዎችም ለመለቀቅ በዝግጅት ላይ መሆናቸውን ገልጸዋል። ከዚህ ባለፈም በደቡብ ክልል ወደ ስራ ከመገባቱ በፊት በየደረጃው ባለው አካላት ስለ አዋጁ አፈጻጸም በቂ የግንዛቤ ማስጨበጫ ስልጠና መሰጠቱንና ጥሩ የሆነ የሰብአዊ አያያዝ መኖሩን በጠንካራ አፈጻጸም አንስተዋል። በቀጣይ በቀሪዎቹ ተጠርጣሪዎች ላይ የሚደረገው የምርመራ ሂደትን በማፋጠን ጥፋተኛ የሆኑትና ያልሆኑትን በመለየት ስራ ተሰርተው አንዳንድ ተጠርጣሪዎች በተሰብ የማግኘት መብት እንዲከበርላቸው ያነሷቸውን ጥያቄዎች ተገቢው መፍትሄ ሊሰጠው እንደሚገባ የቦርዱ ሰብሳቢ ተቆሟል። ያስቸኳይ ጊዜ አዋጅ መርማሪ ቦርድ ሰብሳቢ አቶ ለማ ተሰማ ቦርዱም ያስቸኳይ ጊዜ አዋጁን አፈጻጸም በተመለከተ በክልሉ ባካሄደው ምልከታ ጋር ተያይዘው በቀጣይ ክልሉ ከቦርዱ የተሰጠውን ግብረ መልስ በመቀበል ተፈጻሚ ለማድረግ ሊሰራ እንደሚገባ ገልጿል። መረጃውን ያገኘነው ከህዝብ ተወካዮች ምክር ቤት ነው። የህልውና ዘመቻው በድል መጠናቀቅ ዲፕሎማሲያዊ አቅምን እንደሚያጎለብት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። በወቅታዊ ጉዳይ ላይ በባህር ዳር መግለጫ የሰጡት ቃል አቀባዩ የሀገርን የውስጥና የውጭን ማህበረሰብን ለማደናገር የሚሰራጩ የተዛቡ መረጃዎችን መመከቱ ተጠናክሮ ሊቀጥል ይገባል ብለዋል። ራሄል ፍሬው ተጨማሪ ዘገባ አላት። በወቅታዊ ጉዳይ ላይ መግለጫ የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በዘመቻ ለህብረ ብሔራዊ አንድነት የተካሄደው ህልውናን የማስጠበቅ ዘመቻ በድል መጠናቀቅ ለዲፕሎማሲው መጠናከር እድል የሚሰጥ ነው ብለዋል። ሆኖም የተሸነፈውን ቡድን ህልውና ያለው ማስመሰሉ እንደቀጠለ ነው ያሉት አምባሳደሩ የተዛቡ መረጃዎችን መመከት ተጠናክሮ መቀጠል የሚገባው ነው ብለዋል። አሁን በኢትዮጵያ ውስጥ የህልውና ዘመቻ በተሳካ ሁኔታ እየተገባደደ ያለበት ሁኔታ ነው ያለው። ነገር ግን ይህንን የህልውና ዘመቻ ስኬቱን አጣመው ትክክለኛ ለሆነ ነገር በዓለም አቀፍ ዙሪያ የሚያሰራጩ የትላልቅ ሚዲያዎች ይታያሉ። እነዚህ ሚዲያዎች በኢትዮጵያ ጉዳይ አሁንም መዋሸት፣ ታሪክ አጣሙ ማቅረብ የመሳሰሉ ነገሮችን ቀጥለውበታል። በጣም የሚያሳዝን ነው። የተሸነፈን ኃይል እንዳሸነፈ ወይም ለሰላም ብሎ ከዚህ እንደሸሸ አድርጎ የማቅረብና የመሳሰሉት ቅጥፈቶች በስፋት እየተስተዋሉ ነው ያሉት። ይህንን ማጋለጥን ይጠይቃል ማለት ነው። የመረጃ መዛባት በዓለም አቀፉም ብቻ ሳይሆን ሀገራዊ ክስተትም ነው ያሉት አምባሳደሩም በቅርቡ የብሔራዊ መግባባት አጀንዳ የተተረጎመበትና የተሰራጨበት መንገድ ዋና ዓላማውን የሳተ አረዳድን ማስከተሉን አውስተዋል። ኢትዮጵያ ውስጥ የሚስተዋሉ የተለያዩ ልዩነቶች በተለያዩ የህብረተሰብ ክፍል ውስጥ መሀከል ያሉትን ልዩነቶችን፣ አለመግባባቶችን፣ አለመተማመኖችን በአጠቃላይ ከስር መሰረቱ ለማስወገድ የሚቻልበት ምክክር ነው ነው እንጂ ከዚህኛው ወገን ወይም ከዚህኛው ወገን ጋር ንግግር ድርድርም አይልም። ለምንድን ነው? በእኛ ሀገር ታሪክ ግጭቶች አሉ፣ እዚህም እዛም ልዩነቶች አሉ። የተለያዩ ነገሮችን የለበሱ የተለያዩ አልባሳት ሽፋን ያላቸው የሃይማኖት፣ የብሔር ብሔረሰብ፣ የቋንቋ ወዘተርፈ ያስተሳሰብ እነዚህ ልዩነቶች አገርን በማይጎዱበት ደረጃ በንግግር በሰለጠነ መንገድ ለመፍታት የሚቻልበትን አቅጣጫ ለመቀየስ እንዲቻል ናሽናል ዲያሎግ ስልት እንቀይሳለን። ናሽናል ዲያሎግ ማለት እሱ ነው ነው። ይሄ ማለት ከሌ አባይበሉ ከተባለ ተቋም ጋር ወይም ሰሞኑን ጦርነት ላይ ካለው ድርጅት ጋር የሚል ነገር የለም። ስለዚህ እዚህ ላይ ከዚህ ቀደም ፓርላማው በአጥፊነት
ባሸባርነት ከፈረጀው ኃይል ጋር ምንም ግንኙነት የለውም ማለት ነው። የጠቅላይ ሚኒስትር አብይ አህመድን ጥሪ ተከትሎ ወደ ሀገር ቤት እየተመሙ ያሉ ኢትዮጵያውያን ትውልድ ኢትዮጵያውያንና የኢትዮጵያ ወዳጆች ከወገን ጎን ለመቆም መሰባሰባቸው በመልሶ ግንባታ መሳተፍና ዓለም አቀፍ ጫናን ለመመከትም የሚያስችል ድል የሚፈጥር ነው ብለዋል። ከዚህ ሳምንት ጀምሮ ወደሚቀጥሉ ሳምንታት የምናስተውለው ኢትዮጵያዊና ትውልድ ኢትዮጵያዊ በሚሊዮኖች የሚቆጠር ዜጋ ማለት ነው ከሌሎች ወዳጅ ዜጎች ጋር በመሆን የክቡር ጠቅላይ ሚኒስትራችንን ጥሪ ተቀብለው ወደ ሀገር ለመግባት በዝግጅት ላይ ያሉበት ሁኔታ ነው ያለው። አንዳንዶቹም መግባት ጀምረዋል። እነዚህ ሰዎች የሚመጡባቸው ትላልቅ ዓላማዎች ሶስት ዋና ዋና ዓላማዎች ናቸው ያሉት። አንደኛው ከህዝቦቻቸው ጋር ከወገኖቻቸው ጋር መቆም ነው። ሶሊዳሪቲ ነው። ሶሊዳሪቲ መግለጽ ነው። ሁለተኛ በዓለም አቀፍ ደረጃ በኢትዮጵያ ላይ ያለ አግባብ እየተጫነ ያለውን ፕሬዠር መመከት ነው። ኖ ሞር የሚለውን እንቅስቃሴ ማፋፋም ማለት ነው። ከሌሎች የካሪቢያን የአፍሪካና ሌሎች ዘመዶች ወንድሞቻችንና እህቶቻችን ጋር በመሆን ማለት ነው። ሶስተኛውና ምናልባትም ትልቅ ትኩረት የሚያስፈልገው ከዚህ በኋላ የወደሙትን ወደ መልሶ መገንባት ስለምንገባ በመልሶ ግንባታ ውስጥ የዲያስፖራው ሚና ጉልህ ነው የሚሆነው። ዲፕሎማሲውን ለማጠናከርና የሀገርን ገጽታ ለመገንባት በርካታ ተግባራት እየተከናወኑ ነው ያሉት አምባሳደር ዲና ሙፍቲ የተዛቡ መረጃዎችን ስርጭት መግታት አንደኛው አቅጣጫ በመሆኑ ይህንን ታላሚ ያደረገ የምክክር መድረክ በውጭ ጉዳይ ሚኒስቴርና በባህር ዳር ዩኒቨርሲቲ አዘጋጅነት በባህር ዳር እንደሚካሄድ ጠቁሟል። ለኢቲቪ ራሂል ፍሬው ባህር ዳር። ከጀምበር ጋር በማለዳ ሁሉም በየመስኩ የለትሩጫውን ይጀምራል ህይወትን ለማቅናት ኑሮን ለማሸነፍ። ታዲያ ሁሉም የሚተማመንበት አጋሩ ጋር ሲደርስ ቆም ይላል። ስንቅ የሚሆኑትን አገልግሎቶች በቅልጥፍና አግኝተው ተደስተው ሩጫውን ይቀጥላሉ። ባሉበት ሁሉ ተገኝቶ የባንክ ምትክ የሚሆኑ በስልኮ አሊያም በደንበኛው የትም ይሁን መገኛው ስልኮን ባንክ አድርጎ ባሉበት የሚገኝ አንቺም ባለሽበት ሆነሽ በኤቲኤም ካርድሽ ገንዘብሽን ተሰንቀያለሽ አሊያም በካርድሽ የፈለግሽውን ትገበያያለሽ። በቦታ ሳትወሰን በስልክ ብቻ ከስራም ሳትጉላላ የተቀላጠፈ አገልግሎት ታገኛለሽ። የምንጊዜም አጋራችሁነንና ሩጫችሁን ልናፈጥን በቅርበትና አገለግሎታለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ኢትዮጵያ ቴሌቪዥን ኢቲቪ 57ን ነው እየተከታተላችሁ የምትገኙት ተመልካቾቻችን። አሁን ደግሞ ከወልዲያ ጊዜያዊ ስቱዲዮ ሰለሞን አበጋዝ ይጠብቀናል። ሰለሞን መረጃዎችን መቀጠል ይችላል። ተነስተልን እንዴት አመሻችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን ወልዲያ ጊዜያዊ ስቱዲዮ ከሰዓቱ ዜና ጋር ሰለሞን አበጋዝ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። አሸባሪ ህወሓት በሰቆጣ ከተማ ወረራ ከፈጸመ በኋላ በኗሪዎች ላይ አሰቃቂ በደል በተቋማት ላይ ደግሞ ዘረፋና ወድመት መፈጸሙን የከተማ ኗሪዎች ተናገሩ። ሰቆጣ ነፃ መውጣቷን ተከትሎም ከተማዋ ወደ ቀድሞ ሰላሟ እየተመለሰች ነው። ሰለሞን ጸጋዬ በዚህ ጉዳይ ላይ ተጨማሪ ማብራሪያ አለው። በአማራ ክልል የዋገምራ በየረሰብ አስተዳደር ዞን ሰቆጣ ከተማ የህወሓት የሽብር ቡድን ወረራ በፈጸመበት ወቅት ኢሰብአዊ ድርጊት መፈጸሙን የከተማው ኗሪዎች እናገራሉ። የጁንታ ነገር በጣም አገራችንን ሰቆጣ ዋግን በድሎ ጨፍጭፎ ቆሻሻ አረመኔ አረዊት ዳሪዎስ ነው። ስንቱን ሰው ስንቱን አስቸግሮ ስንቱን ደብድቦ ስንቱን ቀምቶ ዋግን የበለጸገችትና አሸባሪው ህወሓት በሰቆጣ ከተማ we'll be right back.
ለተፈጠረው የቴክኒክ ችግር ይቅርታን ጠይቃለን ተመልካቾቻችን። ወደ ሌላ ዜና አልፋለሁ። አሸባሪው ህወሓት ከ3.5 ሚሊዮን በላይ ህዝብ የሚያገለግለውን የወልዲያ አጠቃላይ ስፔሻላይዝድ ሆስፒታልን በማውደምና በመዝረፍ ታካሚዎች ለከፍተኛ ስቃይና እንግልት እየተዳረጉ መሆኑን ሆስፒታሉ አስታወቀም። የሆስፒታሉ ተገልጋዮች የሽብር ቡድኑ በጤና ተቋማት ላይ ያደረሰው ውድመት በንጹሃን ላይ የሚያደርሰው ጥቃት አንዱ አካል ነው ብሏል። ብሩክ ተስፋዬ ተጨማሪ አለው። የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል የሽብርና የማውደም ፊታውራሪ በሆነው አሸባሪ ህወሓት ወድሟልም ተዘርፏልም። ይሁን እንጂ ወይዘሮ ማሪቱ ደስዬ በወደመና በተዘረፈው ሆስፒታል መላ እንዳለ ብላ በአሸባሪ ህወሓት ምክንያት ለወራት ህክምና ያጣችውን ልጇን ይዛ ብቅ ብላለች። ሐኪሞቹም የቻሉትን ይሞክራሉ፣ ያልቻሉትንም ከእንባ ጋር ወደ ሌላ ሆስፒታል ሪፈር ይላሉ። ወይዘሮ ማሪቱ ደስዬ አሸባሪው ህወሓት በህክምና ጦት ምክንያት በህመም የምትሰቃይ ህፃን ልጇን የምትበላውና መታከሚያ ከማሳጣት ባለፈ ጭካኔው ሌላ ህመም እንደሆነባት ትገልጻለች። እናቶችን መበደል ነው፣ እንደገና ደግሞ የዘር ማጥፋት ነገር ነው እንጂ እንደዚህ ህክምና መውሰድ እያለባት ዝም ብሎ እንደዚህ አፍኖ መግደል ከባድ ነው፣ በጣም ከባድ ነው። እስካሁን ድረስ ታከማት እድን ነበር፣ በሳምንት ውስጥ እድን ነበር ግን እንዳርገው ውድምድም ማረጉ ነው። የሚሊሻ ሚስተር እያለ እየደቀኑብኝ ማለት ነው። እንድቻርጊ ይችን አቀፍ የራሱ መሳሪያ የሚሊሻ ሚስት ነሽ አንጭ ባልችን እያሉ እየደቀኑብኝ፣ ብር አንጭ እያሉ ስንት ስቃይ እንደዚህ ብላ ማለት ነው። እንደዚህ ብላ ራሱ ስንት ስቃይ ስንት በሆስፒታሉ የምትሰራው ሲስተር ናርዶስ አለማው ሽብርተኛው በሆስፒታሉ ላይ ያደረሰው ውድመት እንደ ወይዘሮ ማሪቱ ደስዬ ያለች ህፃን ልጅን እንኳን አክሞ ለማዳን እንደማያስችል ነው የምትገልጸው። ያው እንደ ጤና ባለሙያም ብቻ ሳይሆን እንደ ሰውኛ በጣም ነው የሚያሳዝነው። እንዳየሃት ያው ታክማ መዳን ስትችል አለመዳኗ በጣም ያሳዝናል። በዚህ በወራሪ በጁንታው ምክንያት እንደዚህ በመሆናችን በጣም ከፍተኛ ህመም ይሰማሃል። በሽተኞችም ሲያለቅሱ አብረህ ታለቅሳለህ። ምንም የምታደርገው ነገር የለም፣ ከአቅምህ በላይ የሆነ ነገር ነው። ማዳን እያቻልክ ማዳን የማትችልበት መንገድ ሲኖር፣ ከአቅምህ በላይ ያለ ነገር ሲሆን፣ ከማልቀስ በላይ እግዚአብሔርን ከመጸለይ በላይ ምንም የምታደርገው ነገር የለም። በወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ጠቅላላ ሐኪም የሆኑት ዶክተር አያሌው አባተ አሸባሪ ህወሓት ሆስፒታሉን ክፉኛ ማውደሙንና መዝረፉን ያብራራሉ። በዚህ ሆስፒታል ላይ እንደው ለምሳሌ ብዬ የማነሳቸው ፋርማሲ አካባቢ መድኃኒቶች የተወሰኑትን ጭኖ ይዞ ሆዳ የተወሰኑትን ህዝቡ እንዳይጠቀምበት አውድሟቸዋል። እዛው አካባቢ የሚገኙ ሬጀንቶች አሉ፣ ሬጀንቶቹ ጥቅም እንዳይሰጡ የክትባት መድኃኒቶች አሉ፣ እነሱም ጥቅም ላይ እንዳይውሉ ከፍሪጅ አውጥቶ መበተን እንዲረገጥ ማድረግና ህብረተሰቡ እንዳይጠቀምበት አድርጓል። የተለያዩ ማሽኖችን ጭኖ የሄደበት ሁኔታ ነው ያለው። ከዛ ውጭ ደግሞ የማይንቀሳቀሱና አስቸጋሪ የሆኑ ማሽኖችን ህብረተሰቡ እንዳይጠቀምበት በውስጡ ያሉ እቃዎቹን እያወጡ እስኬለታቸውን ያስቀረበት ሁኔታ ነው ያለው። በወልዲያ ሆስፒታል ወደ 140 የሚሆኑ አልጋዎች አሉ። ከነዛ ውስጥ ሁሉንም ክፍሎች ሜዲካል ዋርድ ያለ፣ ፒኤዲ ያለ፣ ሰርጂካል እና የእናቶች ህክምና አለ። እነዚህ ክፍሎች ሁሉንም ጥቅም እንዳይሰጡ አልጋቸውን ከጥቅም ውጭ እንዲሆኑና በውስጡ የሚገኙ ግብአቶችን ዘርፏል፣ አውድሟል። ዶክተር አያሌው አባተ የወይዘሮ ማሪቱ ደስዬን ህፃን ልጅ ሆስፒታሉ በመውደሙ ሪፈር ለማለት መገደዳቸውን ይናገራሉ። ድሮ እኛም እናከማት አሁን ግን ከአቅማችን በላይ የሆነና ሪፈር የምንልበት ያም ምክንያቱ ምንድን ነው? ለህፃኗ የላብራቶሪ ሰርቪስ ያስፈልጋታል። አሁን ሆስፒታላችን ላይ ምንም አይነት የላብራቶሪ አገልግሎት የለም፣ ያ ሰርቪስ የለም። ሁለተኛ ኢሜጂንግ ያስፈልጋታል። ለኢሜጂንግ የሚሆኑ አልትራሳውንድ ያስፈልጋታል፣ ቸስት ኤክስሬይ ያስፈልጋታል። ፕላስ ኢኮ ኢሲጂ የምንላቸው ኢሜጂንጎች አሉ፣ እነሱ ኢሜጂንጎች የሉም። በተጨማሪ መድኃኒቶች የሉም፣ ኦክሲጂን የለም። የአይሲዩ ህክምና ቢያስፈልጋት እንኳን አይሲዩችን ወርሟል። በዚህ ሪዝን ህፃኗን እዚሁ ማከም እየቻል በውድመቱ ምክንያት ግን ሪፈር ልንላት ተገደናል። በአሸባሪ ህወሓት አብዛኞቹ የጤና ተቋማት በመውደማቸውና በመዘረፋቸው ወይዘሮ ማሪቱ ደስዬ በህመም የምትሰቃይ ልጇን ይዛ የተሟላ አገልግሎት ወደሚሰጥ ጤና ተቋም መንከራተት እጣዋ ሆኗል። ለኢቲቪ ዘገባ ብሩክ ተስፋዬ ነኝ ከወልዲያ።
በአማራ ክልል ሰሜን ወሎ ዞን በላሊበላ ከተማ የህዋት የሽብር ቡድን ወረራ በፈጸመበት ጊዜ በርካታ ግፎችን ፈጽሟል። አሁን ላይ ከተማዋ ነጻ ወጣለች። ከተማዋም ወደ ለተለት የቀድሞ እንቅስቃሴ የተመለሰች ነው። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን ሰለሞን ጸጋዬ በቀጥታ መስመራችን ላይ ይገኛል። ሰለሞን እንዴት አመሸህ? አሁናዊ የላሊበላ ከተማ እንቅስቃሴ ምን ይመስላል? መልካም ሰለሞን፣ እንግዲህ የህዋት የሽብር ቡድን በአፋርና አማራ ክልሎች ወረራ መፈጸሙ ይታወሳል። ወረራ በፈጸመባቸው አካባቢዎች ለቁጥር የሚታክቱ በርካታ ግፎችና ሰቆቃዎችን ፈጽሟል። በዚህም በሰብአዊና ቁሳዊ ጉዳይ ላይ ፈርጀ ብዙ ጉዳትን አድርሷል ማለት ነው። እንግዲህ በኢትዮጵያ ቴሌቪዥን የተለያዩ የዜና ወጃዎች እንደተገለጸው ለሰብአዊ መብት መከበር እንቆረቆራለን የሚሉ የሰብአዊ መብት ድርጅቶች እንደነ አምኒስቲ ኢንተርናሽናልና ሂውማን ራይትስ ዎችም ጭምር የሽብር ቡድኑ የፈጸማቸው ኢሰብአዊ ድርጊቶች ከጦር ወንጀል ጋር የሚስተካከል መሆኑን በሪፖርታቸው አመልክተዋል ማለት ነው። የተለያዩ ዓለም አቀፍ መገናኛ ብዙሃንም በጉዳዩ ላይ ዘገባ ሰርተው የተለያዩ አስረጃዎችን በመጥቀስ የሽብር ቡድኑ የፈጸመው ድርጊት በሰብአዊነት ላይ የተቃጣ ወንጀል መሆኑን ዘግበዋል። እንግዲህ እነዚህ ተቋማት የሰብአዊ መብት ተሟጋቾች የሚሆኑ መገናኛ ብዙሃኑ ለጉዳዩ በቂ ሽፋን እንዳልሰጡ ይታወቃል፣ ወይም በችግሩ ስፋትና ጥልቀት ልክ ሪፖርት አላቀረቡም። ነገር ግን የሽብር ቡድኑ ወረራ በፈጸመባቸው አካባቢዎች የፈጸመው ግፍ መደበቅ የማይችልበት ደረጃ ላይ በመድረሱ ነው ሽፋን የሰጡት ማለት ነው። የሆነ ሆኖ እንግዲህ የሽብር ቡድኑ ወረራ ከፈጸመባቸው አካባቢዎች አንዱ የላሊበላ ከተማ ትገኛለች። ላሊበላ በቱሪስት መዳረሻነቷ ወይም መናገሻነቷ ትታወቃለች ማለት ነው። እንግዲህ የተባበሩት መንግስታት ድርጅት የትምህርት ሳይንስና የባህል ማዕከል ዩኔስኮ በቅርስነት የመዘገበው የላሊበላ ውቅር አብያተ ክርስቲያናት እዚች ከተማ ይገኛል ማለት ነው። የሽብር ቡድኑ በዚህ ቅርስ ላይ ጉዳት አላደረሰም። የሽብር ቡድኑ በዚህ ቅርስ ላይ ጉዳት ያላደረሰው ለቅርሱ ክብር ስላለው ወይም ለሃይማኖት ተቋማት ክብር ስላለው ሳይሆን የአካባቢው ማህበረሰብ ሃይማኖት ሳይገድበው የሽብር ቡድኑ ያሰበውን የጥፋት ተልዕኮ በመከላከሉ እንዲሁም የሃይማኖት አባቶች ባደረጉት ተጋድሎ ነው ማለት ነው። ምክንያቱም የሽብር ቡድኑ ለቅርስም ሆነ ለሃይማኖት ተቋማት ክብር እንደሌለው በህግ ማስከበር ዘመቻው ያልነጃሽ መስጊድን በከበድ መሳሪያ መደብደቡ ይታወሳል። እንዲሁም በህልውና ዘመቻውም የተለያዩ ሃይማኖት ተቋማትን በምሽግነት እንደተጠቀመባቸው ይታወቃል ማለት ነው። ተፈጥሯዊ ባህሪውም የቅርሶችንም ሆነ የሃይማኖት ተቋማትን እንደማያከብር ይታወቃል ማለት ነው። ስለዚህ አሁን ላይ ግን የላሊበላ ከተማ የመከላከያ ሰራዊትና የክልል የጸጥታ ኃይሎች በወሰዱት ወታደራዊ እርምጃ ከተማዋ ነጻ ወጥታለች። ከተማዋ ነጻ መውጣቷን ተከትሎ እንግዲህ ላሊበላን ዳግም የቱሪስቶች መናገሻ ለማድረግ እየተሰራ መሆኑን የከተማ አስተዳደሩ ገልጾልናል ማለት ነው። በዚህም የቱሪዝም ዘርፉን በማነቃቃት የቱሪዝም ዘርፉ ለጥቅል ሀገራዊ ምርት ወይም ጂዲፒው የሚጠበቅበትን ድርሻ እንዲወጣ እየተሰራ ነው። ምክንያቱም ቱሪዝም ከፍተኛ አስተዋጽኦ አለው ለአንድ ሀገር እድገት። አንድ ቱሪስት ወደ አንድ ሀገር ሲመጣ ጥቂት ግለሰቦችን ወይም ተቋማትን ብቻ አይደለም የሚጠቅመው፣ በርካታ ግለሰቦችን፣ በርካታ ተቋማትን ይጠቅማል። ከዝቅተኛ የንግድ እንቅስቃሴ ወይም ከዝቅተኛ የንግድ ተቋማት እስከ ከፍተኛ የንግድ ተቋማት ድረስ ነው ቱሪዝም የሚጠቅመው። ከመንገድ ላይ ጫማ ከሚጠርግ ሊስትሮ ወይም መንገድ ላይ ሶፍት ከሚሸጥ ሰው እስከ ኢትዮጵያ አየር መንገድ ወይም እስከ ትላልቅ ሆቴሎች ድረስ ተጠቃሚ ያደርጋል ማለት ነው ቱሪዝም። ስለዚህ የሚጠበቅበትን ድርሻ እንዲወጣ የከተማ አስተዳደሩ የተለያዩ ተግባራትን እያከናወነ እንደሆነ ገልጾልናል ማለት ነው። ወጣቶች ተደራጅተው የሽብር ቡድኑ የተለያዩ አካባቢዎችን አቆሽሿል፣ እነዚህን የማጽዳት ስራ ተጀምሯል ማለት ነው። የከተማው የተለያዩ የንግድ ተቋማት በመከፈት ላይ ናቸው። ምግብ ቤቶች ስራ ጀምረዋል። በጦርነቱ ምክንያት ከቤት ንብረታቸው የተፈናቀሉ ዜጎች ወደ ቀያቸው እየተመለሱ ነው። አጠቃላይ እንቅስቃሴው ወደ መደበኛ እንቅስቃሴ በመግባት ላይ ይገኛል ማለት ነው። እንግዲህ ከተማዋም በቅርቡ የተለያዩ እንግዶች እንደሚመጡ ይታወቃል። በተለይ ኢትዮጵያና ትውልደ ኢትዮጵያን በዚህ ወር መጨረሻ ወደ ሀገር ቤት እንደሚገቡ ይታወቃል። በዚህም ላሊበላን አንድ የቱሪስት መዳረሻ ለማድረግ እየተሰራ መሆኑ ነው የተገለጸው ማለት ነው። በአጠቃላይ ላሊበላ ወደ መደበኛ እንቅስቃሴ በመመለስ ላይ ናት ማለት ነው። ለዛሬ ምሽት ያለኝ መረጃ ይህንን ይመስላል። ሰለሞን አመሰግናለሁ። አመሰግናለሁ ሰለሞን፣ በቀጥታ መስመራችን ላይ ገብተህ መረጃ ስለሰጠህን። ወደ ቀድሞ ዜና መለሳለሁ። አሸባሪ ህወሓት በሰቆጣ ከተማ ወረራ ከፈጸመ በኋላ
በኗሪዎች ላይ አሰቃቂ በደል በተቋማት ላይ ደግሞ ዘረፋና ወድመት መፈጸሙን ኗሪዎች ተናግሯል። ሰቆጣ ንጻ መውጣቷን ተከትሎም ከተማዋ ወደ ቀድሞ ሰላማ እየተመለሰች ነው። ሰላሙን ጸጋዬ ዝርዝር አለው። በአማራ ክልል የዋገምራ በየረሰብ አስተዳደር ዞን ሰቆጣ ከተማ የህውሃት የሽብር ቡድን ወረራ በፈጸመበት ወቅት ኢሰባይ ድርጊት መፈጸሙን የከተማው ኗሪዎች እናገራሉ። የጁንታን ነገር በጣም አገራችንን ሰቆጣ ዋግን የበድሎ ጨፍጭፎ ቆሻሻ አረመኔ አረዊት ዳሪዎስ ነው። ስንቱን ሰው ስንቱን አስቸግሮ ስንቱን ደብድቦ ስንቱን ቀምቶ ዋግን የበለጸገችቱን አገር ባዶ ባዶ አድርጎ እንዳትነሳ ጫጩት አድርጎ የተሆነው ወጣቱ አሁን ሆይ ብላችሁ እስከ ዳርቻ እስከ መጨረሻ ድረስ ማድረግ አለባችሁ። ከሰራዊቱ ጋር ሆናችሁ እኔንም ሲጨምር ይው ተመከቱ ተደብድቤ ይውላችሁ ይሄ ምስክር ነው። ዋግ ምንድነት ጅንታ መጣ ዋግ አክሽ ገመጣ ዱላ ሆነብን። እኛ ምንድነን ሶተልልም በእጭስኪ ለዩን የጸጥታ አካል የሆኑ ቤተሰቦች እየታሰሩ ክንክሪት እየተደበደቡ አንገታቸውን እጃቸውን ወደ በኋላ ተከንችረው ታስረው እየተደበደቡ ባፍንጫቸው እስክብሪቶ እየተለቀቀባቸው እያለቀሱ እናት አባቶቻችን አግንተናል። ብዙ ተዘርዝሮ የማያልቅ ግፍ ፈጽሟል። ተቋማትን እያቃጠለ የሰው ግለሰብ ቤት እየቆረቆረ የአባወራ ሚስት እየደፈረ የነበረ ነው። በዛ ላይም አይደለም ከኪስ ፈትሾ 50 ሳንቲም እንኳን ሳትቀር ተቀብሎ ብር የሚቀማ ነው። ስንት ነጋዴ ከስሯል። በዚህ አጋጣሚ ላይ የሰቆጣ ወጣት እያለቀሰ ተደፍቶ ከቤት 12 ሰዓት ላይ ሰው አታገኝም። እዚህ ቦታ ላይ የሚሰፈረው ገና 11 ሰዓት ራት ትበላለህ፣ ከዛ ትተኛለህ። ሌሊት መቶ ይቆረቆርሃል። ያኔ ብርህን ይወስዳል፣ ያለውን ወርቅህን ይወስዳል። ያደረሰው በደል ብዙ ንጹሃን ዜጋዎችን ብዙ ንጹሃን የቄስ ሚስት ሳይቀር ደፍሯል። ንጹህ የሆነ ወንድሜን ወስደው ከቤት አውጥተው ወስደው በረሃ ላይ ገለው ኑና ሬሳችሁን አንሱ ነው ያሉን። ብዙ ግፍ መነገር ማይቻል ብዙ ግፍ ፈጽመውብናል። የሽብር ቡድኑ በሰቆጣ የመምህራን ትምህርት ኮሌጅ እንዲሁም በሌሎች የመንግስትና የግል ተቋማት ላይ ዘረፋ ፈጽሟል። ተቋማቱን በማቃጠልም እንዲወድሙ አድርጓል። ጆንታው በጣም በደል የበደለው ለእውነቱ በደል በድሎ ሂዷል። የግለሰብ ንብረት ዘርፏል። የመንግስትም እያያችሁት ነው። ምን የመሰለች ከተማ ዛሬ ምን የመሰለች እንቁ የሆነች ከተማ ዛሬ ባድማ ሆና እነሱ ነው እንዲያደርጉት። ዞን አስተዳደር አይቀር ፍርድ ቤት አይቀር አውጥተው ቅጥልጥልጥልጥል ነው ያደርጉት። ይሄ እንግዲህ በታሪክ የሌለ ያልነበረ ያልሰማነው ነው። የትኛውንም ንብረት የትኛውን ቤት ብሔረሰብ አስተዳደሩ ከመንግስት ተቋማት እስከ ግለሰብ ሱቆች ድረስ ባዶ ነው ማየት ትችላላችሁ። ዙራችሁ መስታቤት የተሰበረ ነው፣ ሙሉ ንብረት የተጫነ ነው። በዚህ 4 ወር ውስጥ ማለት ነው፣ ብሔረሰብ አስተዳደሩ ላይ ማለት ነው። አሁን የሚገኘው በሰቆጣ ከተማ ነው። እንግዲህ የሰቆጣ ከተማ በህወሓት የሽብር ቡድን ላለፉት 4 ወራት ወረራ ፈጽሞ ነበር። የሽብር ቡድኑ ወረራ በፈጸመበት ወቅት በርካታ ሰቆቃዎችና ኢሰብአዊ ድርጊቶችን መፈጸሙን አካባቢ ነዋሪዎች ይናገራሉ። በአሁኑ ሰዓት ግን ከተማዋ ነጻ ወጥታለች። እንግዲህ አሁን ምሽት ላይ ነው። ምሽትም ሆኖ ግን ከተማዋ ወደ ሰላማዊ እንቅስቃሴ በመመለስ ላይ ነች። በከተማዋ መብራት የለም። ቢሆንም የተለያዩ የብርሃን ሊሰጡ የሚችሉ አማራጮችን ተጠቅመው በዚህ መልኩ እንቅስቃሴ እያደረጉ ይገኛሉ ማለት ነው። በአጠቃላይ ከተማዋ ወደ ሰላማዊ እንቅስቃሴ በመመለስ ላይ ነች። የአካባቢው ነዋሪዎች ተደራጅተው ከጸጥታ ኃይሎች ጋር በመቀናጀት ለሰላማቸው ዘብ እንደሚቆሙም ገልጸዋል። ለኢቲቪ ዘገባ ሰለሞን ጸጋዬ ወሎ ግንባር። ከኢትዮጵያ ቴሌቪዥን ወልዲያ ጊዜያዊ ስቱዲዮ ዜናዎችን በመብራት ሰለሞን አበጋዝ አብሬያችሁ ቆየሁ። መልካም ምሽት ተመኘውላችሁ። ወደ ዋናው ስቱዲዮ ልምራችሁ። መቅደስ ጠብቃችኋለሁ። መቅደስ አመሰግናለሁ። ሰለሞን አመሰግናለሁ። ከዚህ ከዋናው ስቱዲዮ ወደ ቀሩ ጉዳዮች እንመለሳለን። በአባላ ግንባር ጦርነት የከፈተው አሸባሪው የህወሓት ቡድን በጀግኖቹ የአፋር ክልል የጸጥታ ኃይሎች በተወሰደበት እርምጃ በርካታ ቁሳዊና ሰብአዊ ኪሳራ ደርሶበት ወደ ኋላ እየተመለሰ መሆኑን የግንባሩ ኮማንድ ፖስት ገለጸ። የሽብር ቡድኑ የአባላ ከተማ አካባቢን ለመቆጣጠር ያደረገው ሙከራም በጀግኖቹ የጸጥታ ኃይሎች ሽንፈት ደርሶበታል ተብሏል። ይመራደም
ራሱ በከፈተው ወረራ በጀግናው የመከላከያ ሰራዊትና በክልሎች የጸጥታ ኃይሎች ድባቅ ተመቶ ሽንፈትን የተከናነበው ያሸባሪው ህወሓት ከመደምሰስ የተረፈውና እግሪያው ጭኝ ብሎ የሸሸው በአባላ በኩል ተስፋ የመቁረጥ ጦርነት ከፍቷል። እናም ወትሮም ቢሆን ጠንካራ ክንዳቸውን አሳረፈው አይቀጡ ቅጣት መቅጣትን የሚያውቁበት ጀግኖቹ የአፋር ክልል የጸጥታ ኃይሎች አሁንም በአባላ ግንባር በከፈተው ጦርነት በሽብር ቡድኑ ላይ በርካታ ቁሳዊና ሰብአዊ ኪሳራን አድርሰውበታል። ተራራው ላይ ይዞ የነበሩ ከበባድ የሆኑ ምሽጎችን አፍርሰናል፣ ሞርተርም አቃጥለናል። እድሉን ካገኛችሁ ይህንንም የመገናኛ ብዙሃን ሄደው ማየት ትችላላችሁ፣ እድሉ ካጋጠማችሁ። እናም እየሸሸ ነው። በዚህ በኩል ያለው ኃይል ኦልሬዲ ተዳክመዋል። ያሸባሪው ህወሓት በአማራና በአፋር ክልሎች ወረራ ሲያደርግ በጀግናው የመከላከያ ሰራዊትና በክልል የጸጥታ ኃይሎች ድል ተደርጎ ተደምስሷል ያሉት የአፋር ክልል የሰላምና ጸጥታ ቢሮ ምክትል ኃላፊ አቶ ቢላይ አህመድ በአባላ በኩል ደግሞ አዲስ ጦርነት ቢከፍትም በሽንፈት ተመልሷል ብለዋል። አሁን በዚህ ደግሞ በአባላ በኩል እንደዚሁ ጁንታው ሙከራ አድርጓል። የፈለጉት እነሱ ይሄንን አባላውን እንትን ብሎ ከተታ ወደ ኤሬብቲን ለመያዝ ነበረ። ይሄ አልተሰከላቸው። ምክንያቱም የአፋር ዘግናው ልዩ ኃይልና ዘግናው የሚሊሻ እና የአፋር ወጣቶች የአፋር ሽማግሌዎች አጠቃላይ ተተኪ ኃይል የሰለጠነም ያልሰለጠነም ለሀገር ጉዳይ ምንም አይደረደርም አፋር ህዝብ። ስለዚህ በዚህ ባደረጉት ሙከራ ላይ ምንም አልተሰከላቸው። ምክንያቱም አፋር መሞት ይችላል፣ ለሀገር ይሞታል፣ ለሀገር ይቆስላል። በበዓላ ያሸባሪው ህወሓት በከባድ መሳሪያ ቤተ እምነቶችንና የንጹሐን ዜጎች መኖሪያን ኢላማ አድርጎ ጥቃት ፈጽሟል። ነገር ግን ጀግኖቹ የአፋር የጸጥታ ኃይሎች ባደረጉት ታላቅ ተጋድሎ የሽብር ቡድኑን ምሽጎች ሰብረው ደምስሰውታል ሲሉም ተናግረዋል። እነሱ በተለያየ ሰዓት የተለያየ ሙከራም የሰው ኃይል ርብርብም እያደረገ ነው እየሞከረ ነው። ቢሆንም ግን ትልቅ እየተከቱ ነው። ምክንያቱም ለትምህርት ለነሱ የሚሆን አፋር ከአንተ ጋር በፍቅር ይኖራሉ ያለ ሰው እንጂ በኃይልና በድብደባ የሚኖር የሚተኛ ህዝብ አይደለም። ምክንያቱም ለኢትዮጵያ ባንዲራና ለኢትዮጵያ ሉዓላዊነቱን የሚነካ አልፎ ከአፋር አልፎ እስካሁን ኢትዮጵያን የሚነካ ጉዳይ ላይ አይደራደርም። በአገር ላይ፣ በባንዲራ ላይ፣ በልጆች ላይ አፋር አይደረም። የአባላ ግንባር ኮማንድ ፖስት አባል አቶ መሐመድ አህመድ የአባላ ከተማን ለመያዝ ሙከራ ያደረገው የአሸባሪው ህወሓት ቡድን በጀግኖቹ የአፋር የጸጥታ ኃይሎች መደምሰሱን፣ ለመሸሽ የሞከረው ደግሞ ገደል እየገባ ከፍተኛ ኪሳራ ደርሶበታል ነው ያሉት። የአፋር ልዩ ኃይሎች፣ የአፋር ሚሊሲዎች እና የአፋር ህዝባዊ ሰራዊት በሚገባ እየመከተ ይገኛል። በሚገባ መልስ በመስጠት ወደ መጠበት እየመለሰ ይገኛል። ሁሉም እዚህ ከተማ ለመያዝ የሞከሩ ኃይሎች አብዛኛው ተደምስሷል፣ አብዛኛው ደግሞ ገደል የገቡም አሉ። አሁንም ወደ ኋላ እየሸሸ የሚገኝበት ሁኔታ ነው ያለው እና የሞከረው የመያዝ ሙከራ አልተሳካለችም። ግን ከተማው በከባድ መሳሪያ በማምጣት ንጹሐን ሴቶች፣ ህጻናት ሞተዋል። ከመቀሌ በ35 ኪሎ ሜትር ርቀት አባላ እንገኛለን። የአሸባሪው ህወሓት በሌሎች አካባቢዎች ተሸንፎ ሲወጣ በዚህ በአፋር ክልል አባላ ጦርነት ከፍቷል። ይሁን እንጂ ራሱ የአሸባሪው ህወሓት በከፈተው ጦርነት በጀግኖቹ የአፋር ክልል የጸጥታ ኃይሎች አይቀጡ ቅጣት እየተቀጣ ወደ ኋላ እየተመለሰ ነው። ለኢቲቪ ይመራደም አባላ። በአማራ ክልል ደሴና ደባርቅ እንዲሁም በአፋር ክልል አሳይታና ተንዳሆ አሸባሪው የህወሓት ቡድን ወረራ ፈጽሞ ጉዳት አድርሶባቸው ተቋርጠው የነበሩት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኤፍኤም ሬዲዮ ማሰራጫ ጣቢያዎች ተጠግነው አገልግሎት መስጠት ጀመሩ። የኮርፖሬሽኑ የሚዲያ ቴክኖሎጂ ዘርፍ ኃላፊና ምክትል ዋና ስራ አስፈጻሚ አቶ በለጠ እሱ ባለው እንደገለጹት ሽብር ቡድኑ ወረራ ፈጽሞ ጉዳት ባደረሰባቸው ሌሎች አካባቢዎችም የሚገኙ የተቋረጡ የማሰራጫ ጣቢያዎች የጥገና በማድረግ ስራ ለማስጀመር እየተሰራ ስለመሆኑ ተናግረዋል። ግጭት በተፈጠረባቸው ቦታዎች ለሚኖሩ ዜጎች ሊፈጠር የሚችለውን የአእምሮ ጤና እክል በመረዳት እንደ ሀገር ጉዳዩን አጀንዳ አድርጎ መስራት እንደሚገባ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ የዘርፉ ባለሙያዎች ገልጸዋል። ችግሩን ለመፍታት ማህበራዊ እሴቶችን ጨምሮ ተግባራዊ ማድረግ ይገባል ተብሏል። ትዕግስት የሻነው በዚህ ዙሪያ ተከታዩን አዘጋጅታለች።
ኢንጂነር ወንድሙ ነጋሽ ይባላሉ። ላለፉት 30 አመታት ኑራቸውን በእንግሊዟ ለንደን ከተማ አድርገዋል። ሞያቸው ምህንድስና ቢሆንም ታላቅ ወንድማቸው በገጠማቸው የአይምሮ ጤና እክል ምክንያት ስነ አምሮ ሳይንስ ላይ ጥናትና ምርምሮችን ከማድረግ ባሻገር በዘርፉ ተገቢውን ትምህርት ተከታትለዋል። በዚህም የጤና እክል ውስጥ ለሚገኙ ዜጎች እገዛ ማድረግ ጀመሩ። ስለ አምሮ ሳይንስ የሚያወሱ 7 መጽሐፍትን ከመጻፋቸው ባሻገር በአገር ውስጥ ለሚገኙ ዩኒቨርሲቲዎችና የተለያዩ ተቋማት የነጻ ስልጠናና ማማከር ስራዎችን ይሰራሉ። ጦርነትና ግጭት ያለባቸው ቦታዎች ላይ የሚኖሩ ሰዎች ለከባድ የአይምሮ ጭንቀት ተጋላጭነታቸው እሙን ነው ያሉት ኢንጂነር ወንድሙ ስለ ግጭቱ መረጃ የሚሰሙ ዜጎች ጭምር በችግሩ ሰለባ ናቸው ይላሉ። ጦርነት እንግዲህ በጣም አስከፊ ነው። ብዙ ነገር ያወድማል እና ንብረትም ህይወትም ይዘው ይሄዳል። ግን ከሁሉም በላይ ደግሞ በህይወት ባለው ሰው ላይ ከፍተኛ የሆነ የአእምሮ ጠባሳ ያስከትላል እና በአገራችን ውስጥ ያለው ይሄ ነው። እንግዲህ በጦርነቱ ፊት ለፊት ያሉት ሰዎች ብቻ ሳይሆኑ በሚዲያ የምንሰራውም ሌላው ቀርቶ ኢትዮጵያ ውስጥ ብቻ ሳይሆን ከኢትዮጵያ ውጭ ያለ ነው በዚህ በጣም ተጎድተናል እና ከፍተኛ የሆነ ስሜት ስብራት ነው ያለው እና ይሄን ስሜት ስብራት በከፍተኛ የሆነ ርብርብ ልንወጣውና መለወጥ ልንችለው መሞከር መቻል አለብን። በአሸባሪው ቡድን ምክንያት የተለያዩ ኢሰባዊ ጥቃቶች የተፈጸመባቸውና ለተለያዩ የስነ አምሮ ጤና እክል የተጋለጡ ዜጎችን ለማከም ማህበራዊ ሴቶችን ጨምሮ በመጠቀም ካሉበት አስከፊ ሁኔታ ማውጣት እንደሚገባም ይናገራሉ። እንደ አካባቢውን እንደ ባህሉ መቅረብ መቻል አለብን። እንዴት ነው? የሃይማኖት መሪዎች ሊኖሩ ይችላሉ። እዛ አካባቢ ታዋቂ ሰዎች በቅርብ ቤተሰብ የመሳሰለ ነገር በዛ አይነት መንገድ ሰዎች ውስጥ መግባት መቻል አለብን። አስተማሪዎች ካሉ በደም ተወዳጅ የሆኑ ሰዎች ካሉ እነዛ ወይም በድር በመሳሰለ በማህበር በመሳሰለ ነገር መግባት መቻል አለብን። ይሄንን ነገር ይሄ የተፈጠረውን ትራውማ ካልወጣ ሪሊዝ ካላደረግነው መጥፎ ኢነርጂ ነው ጭንቅላታችን ውስጥ ያለው። ያለብንን ችግር ቢያንስ ለሰው መግለጽ መቻል አለብን። ቢያንስ ሰዎች ተረድተው አይዞ ምናምን መባል መቻል አለ። ያን ነገር ግን አፍነነው እንትካለ ሁልጊዜም ቢሆን ህይወታችን ላይ ትልቅ ችግር ይፈጥራል። በግጭትና ጦርነት ውስጥ ያለፉ ሀገራት ዜጎቻቸው ጥሞና በተባለ የህክምና መንገድ ውጤት ማምጣት እንደቻሉም ጠቁመዋል። ከአሜሪካን ሀገር ወደ ኢራቅ እና ወደ አፍጋኒስታን ሄደው ወታደሮች የራሳቸው ትራውማ አጋጥሟቸው የመጡ ወታደሮች አሉ። እነሱን ትሪት የሚደረግበት እና በጣም ኢፌክቲቭ የሆነ ነገር ማይንድፉልነስ ሜዲቴሽን ነው። በአማርኛ ጥሞና ነው የሚባለው። መጽሐፍ ጽፌ ያለው በዚህ ላይ ኔጋቲቭ የሆኑ ነገሮች ይመጣሉ። መጥፎ ነገሮች፣ አሉታ የሆኑ ሀሳቦች በጣም ይመጡብናል። መጥፎ ችግር ካየን ያ ነገር እየተደራረበ ይመጣል። ያንን ነገር በዚህ በጥሞና ወይ ማይንድፉልነስ በምንለው ነገር እንደዛን ሀሳቦች ያንቺ እንዳልሆኑና እንደ ሁለተኛ ሰው ኦብዘርቭ እንድታደርጋቸው ይደረጋል። እነዚህ ለሚመጡ ሀሳቦች ፖዚቲቭ የሆነ ነገር ለአንዱ ሀሳብ ሶስት የሆነ ፖዚቲቭ የሆነ ነገር በየጊዜው እንድትጽፍ ያደርጋል እና ያ ነገር እየተዳከመ ይመጣል እና የሚመጡትን ሀሳቦች ደግሞ ዝም ብሎ የሚያስጨንቁሽን ሀሳቦች በየጊዜው እየመጡ እንድትጽፊያቸውና ከአንድ ከሁለት ሶስት ቀን በኋላ እንዲሁ እንድታያቸው ያደርጋሉ። ያ ማለት ምንድን ነው? ኃይል አይኖርም። ፍቱን የሆነ መንገድ ነው እና በቀላሉ ልናደርገው በሚዲያም በምንም ብዙ ነገሮች ልናደርግ እንችላለን። እኔ በበኩሌ ያንን ነገር ነው ሰጀስት የማደርገው። በኢትዮጵያ ግጭቱ በተፈጠረባቸው ቦታዎች ላይ ለሚኖሩ ዜጎች ውጤቱ ሊፈጥር የሚችለውን የአይምሮ ጤና እክል ከወዲሁ በመረዳት ጉዳዩን እንደ ሀገር አጀንዳ አድርጎ ሁሉም ሊረባረብ እንደሚገባ አስተያየታቸውንም ሰጥተዋል። ያለውን ችግር ልክ እንደ መሰረተ ልማቱ ልክ እንደ ሌላው ችግር ችግሩን በሀገር ደረጃ ማውራት መቻል አለብን። በሀገር ደረጃ ሳይካትሪስቱም ሳይኮሎጂስቱም ሌላውም ባለሙያ ምልሽ የተለያዩ እንትኖች አሉ በዚህ በሶሻል ሳይንስ በዚህ ላይ ፎከስ የሚያደርጉ እና አንድ ላይ መምጣት፣ ሚዲያውም አንድ ላይ መምጣት፣ መንግስትም አንድ ላይ መምጣት መቻል አለ። አንድ ግብረ ኃይል እንዲኖረን ያስፈልጋል። አንድ ሰው ቤቱን ንብረቱን አቶ ቤት ንብረት ብታደርግለት ምንም አይደለም። ኦኬ ሊጽናና ይችላል። ግን ቤተሰቡን 4-5 ልጆቹን አቶ እንዴት አድርገሽ ነው? የግድ አንድ ኔትወርክ መኖር አለበት። የግድ ቮሉንተርስ እዛ አካባቢ ለረጅም ጊዜ በዛ ላይ የሚሰሩ ሰዎች መኖር አለባቸው። በጦርነትና ግጭት ውስጥ ያለፉ ሰዎች ካሳለፉት አስጨናቂ ሁኔታ ለመላቀቅ ተገቢውን ሞያዊ ክትትልና እገዛ ካልተደረገላቸው ቋሚ ለሆነ የአእምሮ ጤና እክል የመጋለጥ እድላቸው ሰፊ መሆኑን ጥናቶች ያመለክታሉ። ኢትዮጵያና ሩሲያ በተለያዩ መስኮች ያላቸውን የረጅም ዓመት ግንኙነት እያጠናከሩ መሆናቸውን በኢትዮጵያ የሩሲያ አምባሳደር ገለጹ። የሁለቱ ሀገራት መሪ ፓርቲዎች ግንኙነትም የሕዝቦቹን ትብብር እንደሚያሳድገው ተናግረዋል። ሞላ ለማየው። የተባበሩት መንግስታት ድርጅት ከዚህ በፊት እምብዛም ባልተለመደ መልኩ በኢትዮጵያ ወቅታዊ ጉዳይ ላይ ከ12 ጊዜ በላይ ስብሰባ ተቀምጧል። ይህ ስብሰባ
በዋናነት በድርጅቱ የጸጥታው ምክር ቤት ተከናወነ ሲሆን 1.3 ቢሊዮን ህዝብ ያለው የአፍሪካ ህጉር ቋሚ መቀመጫ ባላገኘበት ምክር ቤት ተከናወነ ነው። እናም ኢትዮጵያ መስራች የሆነችበት ድርጅት ከራሱ አልፎ የአህጉሩን ህዝብ ባይተዋር በማድረጉ አፍሪካን እስካላካተተ ድረስ የአፍሪካን ጉዳይ ያገባውን በሚል የጃዙር ቅኝ ግዛት በቃ ወይም ኖ ሞር ዘመቻ ያካሄደች ትገኛለች። ጥንትም ቅኝ ግዛትን በመቃወም ለአህጉር የነጻነት ፋና ወጊ የሆነች ኢትዮጵያ አሁንም አፍሪካውያን በአግባቡ ባልተወከሉበት ምክር ቤት የፍትህና የእኩልነት ጥያቄን በአህጉሩ እያስተጋባች ትገኛለች። ለዚህም ነው የድርጅቱ የሰብአዊ መብቶች ምክር ቤት በቅርቡ በኢትዮጵያ ላይ በጠራው ስብሰባ አፍሪካውያን ከኢትዮጵያ ጎን የቆሙት። ከአፍሪካውያን ባሻገርም በኢትዮጵያ ጉዳይ ተመሳሳይና ወጥ የሆነ አቋም ካላቸው ሀገራት መካከል ህንድ፣ ቻይናና ሩሲያ ይጠቀሳሉ። ከ100 ዓመት በላይ ግንኙነት ያላቸው ኢትዮጵያና ሩሲያ እውነተኛ ወዳጅነት ላይ የተመሠረተ ግንኙነታቸውን ለማጠናከር እየሰሩ መሆኑን በኢትዮጵያ የሩሲያ አምባሳደር የቭገኒ ተረኪን ተናግረዋል። እንደምታውቀው ሁሉ በሁለቱ አገሮቻችን ውስጥ መሪ ፓርቲዎች አሉ። በእኛ አገር ዩናይትድ ወይም የተባበረ ራሽ ይባላል። እዚሁ ኢትዮጵያ ውስጥ የብልጽግና ፓርቲ አለ። ሁለቱም ፓርቲዎች በአገሮቻችን መሪ ፓርቲዎች ናቸው። ባለፉት ምርጫዎች እናንተም ጋር እኛም ጋር በፓርላማ ብዛት ቦታዎችን ይዘዋል። ስለዚህ በመሰረቱም የአገሮቻችን ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ እድገትን የሚመሩ ፓርቲዎች ናቸው። እኛ የሁለቱ ፓርቲዎች በሁለቱ ፓርቲዎች መካከል ያለውን ግንኙነትን በሚመለከት ከፍተኛ ግምት ነው የምንሰጠው። ምክንያቱም ከላይ እንደተናገርኩት በተለያዩ መስኮች ግንኙነታችንን እያጠናከርን ነን። በኢትዮጵያ በዲሞክራሲያዊ ምርጫ ያሸነፈው የብልጽግና ፓርቲ እንዲሁም በሩሲያ ዲሞክራሲያዊ ምርጫ አሸናፊ የተባበሩት ሩሲያ ፓርቲ የፓርቲ ለፓርቲ ግንኙነታቸውን ማጠናከር ረዥም ዓመት የቆየውን የሩሲያና የኢትዮጵያ ሕዝቦች ግንኙነት ለማጎልበት ያግዛል። በእኛ ግምት የፓርቲዎች ግንኙነት ራሱ ለአጠቃላይ የሁለትዮሽ የሁለቱ መንግስታት የሁለቱ ህዝቦች ግንኙነት እና ትብብር አብይ አስተዋጽኦን ሊያበረክት ይችላል ብለን እንገምታለን። እና እንግዲህ በቅርቡ የመሪ ፓርቲያችን ሀይኒ የተቋቋመ ክብረ በዓል ነበር። እሱን ምክንያት በማድረግ የብልጽግና ፓርቲ አመራሮች ለእኛ ፓርቲ የእንኳን ደስ አላችሁ መልእክትን አስተላልፈዋል። የሩሲያና የኢትዮጵያ ግንኙነት በባህል በሳይንስና በትምህርት የጎለበተ ሲሆን በአዲስ አበባ የሚገኘው የሩሲያ ባህል ማዕከልም የዚሁ አንዱ ማሳያ ነው። ወደ ስፖርታዊ ጉዳዮች እንሻገራለን። ነዋይ መር